የፌደራል ከፍተኛ የስራ ኃላፊዎች በኢትዮ ጅቡቲ የባቡር መስመር መሰረተ ልማት ላይ በተደጋጋሚ ዘረፋና ስርቆት የተፈጸመባቸውን አካባቢዎች ተዘዋውሮ ጎብኝቷል። በጉብኝቱ ላይ የተገኙት የፌደራል ፖሊስ ምክትል ኮሚሽነር ጀነራል መላኩ ፋንታ በባቡር መስመሩ ላይ ከፍተኛ ስርቆትና ዘርፊያ የተፈጸመ መሆኑን መገንዘብ መቻላቸውን የገለጹት የሐዲድ መስመሩ ብሎኖችን የመፍታት ብረቶችን ቆርጦ የመውሰድና ሌሎች እኩይ ድርጊቶችን በመፈጸም የትራንስፖርት አገልግሎቱን የማወክ ተግባር መከናወኑን ጠቁሟል። የፌደራል ፖሊስ ወንጀሎቹን ለመከላከል እየሰራ መሆኑን ገልጸው በቀጣይም ቅንጅታዊ አሰራሩ ተጠናክሮ እንደሚቀጥል አስረድቷል። የፌደራል ፖሊስ ትላልቅ ስራዎችን እየሰራ ነው ያለው ከኢዲአር ጋር። ይሁን እንጂ መንገዱ ላይ አንዳንድ ችግሮች እንዳሉ ተመልክተናል። መንገድ ላይ አንዳንድ ልማት ጸር የሆኑ ራስ ወዳዶች ብሎን የመፍታት የተለያዩ የእግረኛ መሄጃ የተለያዩ ነገሮችን የማንሳት እና ባቡሩ እንዲደናቀፍ የማድረግ ሁኔታዎች እንዳሉ ለማየት ችለናል። ሌላው ባቡሩ አንዳንድ ቦታ ላይ እንስሳት እየገቡ የሚገጩበትና በዚያም ምክንያት ካሳ አልተከፈለንም በማለት ባቡር እንደሚታገት ለማየት ችለናል። በካሳም በተለያዩ መንገዶች እንዲህ አይነት ችግሮች ለማየት ችለናል። በባቡር መስመሩ ላይ ሆን ብለው ስርቆት የሚያካሂዱ ልማቱን ለማደናቀፍ የሚጥሩ ኃይሎች እንዳሉም ለማየት ችለናል። እሱም በተቀናጀ ኃይል የሚሰራ ይሆናል ማለት ነው። በመሰረተ ልማቱ ላይ የሚፈጸሙ ወንጀሎች ተራ ወንጀሎች አለመሆናቸውን የገለጹት ኮሚሽነሩ ድርጊቱ ልማትና የኢኮኖሚ ተጠቃሚነትን የሚገታ መሆኑንም ነው ያስረዱት። በመሆኑም ወንጀል ፈጽመው በሕግ ጥላ ስር የሚገኙ አካላት ተገቢውን ቅጣት እንዲያገኙ በማድረግ ወንጀሉን ለመከላከል የፍትህ አካላት በትኩረት ሊሰሩ እንደሚገባም ጠቁመዋል። ይሄ ተራ ስርቆት አይደለም። ይህንን መስመር ለማደናቀፍ የሚደረጉ የብሎን መፍታት፣ የኤሌክትሪክ መስመር ማቋረጥ፣ እንስሳትን ሁን ብሎ አስገብቶ ባቡሩን የማገት በተለያዩ ምክንያቶች ባቡሩን አግቶ ስራውን በተገቢው እንዳይሰራ የማድረጉ ጉዳይ እንደ ተራ ሌብነት ወይም እንደ ተራ ስራን ማደናቀፍ ተደርጎ ሊወሰድ አይገባም። ወንጀል ፈጽሞ የሚያዙ አካላት ተገቢውን ቅጣት እንዲያገኙ የፍትህ አካላት ከወሰኑ በዚህ አካባቢ ያለው ችግር ሙሉ በሙሉ ይቆማል ብዬ አስባለሁ። በኢትዮ ጅቡቲ የባቡር ትራንስፖርት አክሲዮን ማህበር ከሰበታ መኢሶ የሴኩሪቲ ሴክሽን ማኔጀር ግርማ ታፈሰ በበኩላቸው በሶስት ወረዳዎች ከፍተኛ ስርቆት መፈጸሙን ተናግሯል። በእነዚህ አካባቢዎች በተደረገ ኦፕሬሽንም አሁን ላይ 40 የሚሆኑ ግለሰቦች በቁጥጥር ስር ውለው ጉዳያቸው በፍርድ ቤት እየታየ መሆኑንም ነው የገለጹት። በተደጋጋሚ የተለዩ ወረዳዎች አሉ። አንዱ ሙሉ ወረዳ ነው። ሁለተኛው መኢሶ ወረዳ ነው። ሶስተኛው አፍደም አካባቢ ነው። የዚህ 11 ወረዳዎች ነው ያሉት። ከፍተኛውን ቁጥር በህግ ቁጥጥር ስርና በአመክሮ የወጡት ቦርዴ ወረዳ ላይ ነው። ሁለተኛው ማሌ ክልል ላይ ኤረር መጋላድ የሚባል ቦታ ላይ ዛም አካባቢ ላይ ህግ የሚያስከብር ስራዎች ተሰርተዋል። በአጠቃላይ ከ36 እስከ 40 የሚሆኑ ሰዎች በቁጥጥር ስር ውለው ጉዳያቸው እየተጣራ የተቀጡም አሉ። በኢትዮ ጅቡቲ የባቡር ትራንስፖርት መስመር መሰረተ ልማት ላይ በተደጋጋሚ በሚፈጸም ዘረፋ በአንድ ዓመት ጊዜ ውስጥ ብቻ ከ80 ሚሊዮን ብር በላይ ጉዳት መድረሱ መገለጹ ይታወሳል።